እንኳንስ ውሎ ለማደር ይቅርና የጉዞ ሰዓት እስኪደርስ እንኳን ደቂቃዎች የሰዓት ያህል በሚረዝቡበት የአየር መንገድ የመንገደኞች ማስተናገጃ ስፍራ ለሶስትና አራት ቀንና ለሊት መቆየት የተለመደ አይደለም። ሳውዲ አረቢያ ሀገርን ከህገወጦች የማንጻት ባለችው ዘመቻ ቀነ ገደቡ ሳያልቅ ሀገራቸው ለመግባት የጉዞ ሰነድ አሟልተው የመጓጓዣ ትኬት የቆረጡ ኢትዮጵያውያን ወንዶች ሴቶችና ህጻናት በሳውዲ አረቢያ ሶስተኛው ማስተናገጃ ህንጻ ለሶስትና አራት ቀናት በተጨናነቀ መልኩ ከርመዋል። ስንት ቀን ቆየህ እዚህ? ሶስተኛ ቀን። የምታድሩት እዚሁ ነው? ዛታች ሜዳ ላይ ሜዳ ላይ ሶስት ቀን ስንት ሰው ነበራችሁ? አራ ብዙ ነው ቁጥሩም ማለት ሰው አውልቴ ነው ገና አልታወቀም። እዚህ ጋር ማለት እርግጠኛ ነን እንደምትሄድ ግን እርግጠኛ በምን ነው ማለት ታምነዋለህ? አሁን መሄድህን አላምነው እርግጠኛ አይደለሁም። ከነበሩበት ቦታና የሥራ ጫና የተነሳ ድምጻቸውን መቅረጽ ባልችልም የኢትዮጵያ አየር መንገድ የሪያድ ቢሮ ኃላፊ አቶ ሁሴን እንደሚሉት የሳውዲ አረቢያ ሲቪል አቪዬሽን መስሪያ ቤት በተርሚናሉ የዋሉና ያደሩ ደንበኞቹን እንዲያነሳ ማስጠንቀቂያ ዘል መልእክት አስተላልፎላቸዋል። በዚህም የኢትዮጵያ አየር መንገድ ዘግይቶም ቢሆን 400 ያህል ሰዎችን ባንዴ ማጓጓዝ የሚችለውን ቦይንግ 777 አይሮፕላን መድቦ መንገደኞቹን በማጓጓዝ ላይ ይገኛል። ከዚህም በላይ በደንበኝነት ሰነድ ሁሉ ላይ የተቀመጠውን ግዴታ ሳያሟላ ማደሪያ ነፍጎ በየቦታው በትኗቸው የነበሩ 331 ተመላሽ ዜጎችን ትላንት በጋራ በማድረግ የሆቴል አልጋ ተከራይቶላቸዋል። ሆቴል ያገኙት ኢትዮጵያውያን ተመላሾች ግን ሆቴሉ ቀርቶብን አየር መንገዱ በጊዜ ወደ ሀገራችን የሸኘን ባይ ናቸው። እኔ ያገኘው በግሎታችን በቃ ውጡ ተብለን ጭራሽ አንወጣማል። ሰርጣዎቹ እንመታቸዋልና ብትሞትም ብንሞትም በቃ ይሻላል ጨንቆናል ለየት እንግባ። መንፋ የነበረ ቤታችንም አሰረክበናል። የሚያስገባን ማንም ሰው የለም። መጣን ጠዋት እዚህ ጋር ቁርስም ሳምናን በላን። 6 ሰዓት አየርፖርት ባልን ተመልሰን ሄድን። እዛ አየርፖርት ገና ሳንገባ ይፈትሹ ሰርጣዎቹ ፖሊሶቹ ማለት ነው ተመለሳል። ተመለሰን እዚህ ጋር መጣን። አሁን ዝም ቁጭ ብለናል። በቴሌቪዥን ብቻ በድራማ በቴሌቪዥን የኛ ክፍልን አለን የኛ ክፍል እየሰራን ማለት ነው ትርጉም ያለው ይመስለኛል። እኛ ደግሞ እንደሚያወር እኛ ለአፍሪካና ለጋና ለኬንያ አየር እንደምንና በድረን ያጀ እጣት እንደሌለን ሁሉ የሚገለጽ በቴሌቪዥን ይሄ ነገር ግን አይተን አናውቅም። ህዝብ እንዲህ ተሳቀየ ግን ክልል ምን ትርጉም አለው ግን ካላፉ ትርጉም ያለው ይመስለኛል። አየር መንገዱ በጊዜው ማጓጓዝ ያልቻላቸውን መንገደኞች ከፊሎቹ በኢትዮጵያ ለማቀፍ ትምርት ቤት ቅጽር ሌሎቹም በሳውዲ አየር ማረፊያ የመስተንግዶ ህንጻ እንዳሉ ለሁለትና 3 ቀናት መደበኛ በረራውን በቀጠለበት ሁኔታ ነበር። የሳውዲ መንግስት ለመደበኛ በረራ ወደ አየር መንገዱ የሚሄዱ ኢትዮጵያውያንን ፍተሻ ኬላ ላይ እየጠበቀ መመለስ የጀመረው። በዚህ የተነሳ ለትላንት በረራ ጊዜ ተሰጥቷቸው የነበሩ በመቶዎች የሚቆጠሩ መንገደኞች ከፍተሻ ኬላ ማለፍ ባለመቻላቸው ማደሪያቸውን በሪያድ የኢትዮጵያ ኮሚኒቲ አዳራሽ አድርገዋል። ይህም አየር መንገዱን መደበኛ በረራውን አስተጓጉሎ አለኝ የሚለውን ኃይሉን ለቀናት ወደ ተከማቹት መንገደኞች እንዲያዞር አድርጎታል። ያም ሆኖ ውስን በሆኑ አስተናጋጆች የሚከናወነው የትኬት ማመሳከርና የጭነት ማመዛዘን ተግባር ቦይንግ 777ን ለሰዓታት ቆሞ እንዲጠብቅ አስገድዶታል። ይህ ዘገባ እስከተጠናቀረበት ሰዓት ድረስ ባይከናወንም የሪያድ የአየር መንገድ ቢሮ ኃላፊ አቶ ሁሴን ሞኑ የኢትዮጵያ ኤምባሲ ምንጮች እንደሚሉት ዛሬ ትኬት ያዙትን በሙሉ ለማጓጓዝ ታቅዷል። ዜጎችን ወደ ሀገር የማስመለሱ ተግባር በዋናነት የአራት ዋነኛ ፈጻሚዎች ሚና ነው። አቶ ሻውል ጌታውን የኢትዮጵያ ኮሚኒቲ ማህበር ሊቀመንበር እነዚህን አራት አካላት ሲያብራሩ ተመላሾች ራሳቸው የመውጫ ሰነድ የሚያዘጋጁት የኢትዮጵያና የሳውዲ መንግስት አካላት በሁለተኛነትና በሶስተኛነት ብሎም በአራተኛና በዋና አጓጓዥነት የኢትዮጵያ አየር መንገድን ያስቀምጧቸዋል። ከነዚህ አራት አካላት አንደኛው ጋር መጓተት ወይም መደናቀፍ ካለ አጠቃላይ ሂደቱ ላይ አሉታዊ ሚና ይኖረዋል። የሆነውም ያ ነው። አቶ ሻውል መጀመሪያኛ የነበረን ስጋት ቀኑ ከተጠናቀቀ በኋላ ወደ ማከሉ ያልመጡ ሰዎች በምን መልኩ የዚህ ሀገር መንግስት ትሪት ያደርጋቸዋል፣ ምን ችግር ሲከሰታል የሚል ስጋት ነው የነበረብን መጀመሪያ ላይ። አሁን ግን ያን ቀን ሳይመጣ የጉዞ ሰነዳቸውን ወስደው ወደ ሀገር ሊሄዱ የተዘጋጁ ሰዎች እነሱን ማንሳት አልተቻለም። እኔ እንደኔ አተያይ ፈተና ውስጥ ሳንገባ ነው የወደቀው ገና
ምክንያቱም ከዚህ በኋላ ነው ብዙ ችግሮች ሊፈጠሩ ይችላል ብለን እንጠብቃለን። አራቶር አ ሴትና አ ማን ነው ስሙ? ሳሚራ የውጡልኝ የመረት ጊዜው በያበቀም በሳውዲ መንግስት ዘንድ እስካሁን ድረስ ካለፉት ሳምንታት የተለየ የቃልም ሆነ የተግባር እንቅስቃሴ ቢያንስ በሪያድና አቅራቢያው አይስተዋልም። ስለሺ ሽብሩ ለዶቸቨለ ሪያድ።